እስቲ ምንድን ነው ያረከው? ለገለው ነበር ፈልገው። በምንድን ነው ኃይለኛ ያረከው? ሁሉም በሰበም በምንም በቀንቲሉ ፍለበት አደባደበው ነበር። ጥርሱም የወለቀው በደብደብ ነው። ዓይኑንም አጥፍቻለሁ። ጥርሱም የወለቀው በደብደብ ነው። ስንት ዓመት እንዲያረከው? 17 ዓመት ምናምን ነው ከገባው ዘንድሮ። እስር ቤት ነው የተነቀስኩት። ገባው ተዛ ነው ከጎጃም ነው የተላኩት። የዘንዶ መንፈስ እየመጣ ታስጨንቆ ማትታየው? አስጨንቋለሁ፣ አዋራዋለሁ። ሁሉ ጓደኛው ነበርኩ። ያውቃል እሱ ስታወራው? ምንም ቢያውቃል ይዞኛል እኮ። 4 ዓመት ይዞኛል። ራሱ በስግደት በጸሎት ይዞኛል። የዘንዶ መንፈስ እስኪ የዘንዶ መንፈስ ለምንድን ነው የገባው? ያሳየኝ እስኪ የዘንዶ መንፈስ። የሚገርም ዘንዶ እጁ ላይ ተነቀሰ። ከውስጥ መንፈሱ ስላለ ከውጭ እንደዚህ አይነት ነገር ነው። የውስጥ የመንፈሱ ፍላጎት ነው በውጭ የሚንጸባረቀው የሚታየው። እሱ ስላለ ለሱ የሚሆነውን የሚመስለውን የሚፈልገውን ነገር ነው የሚጠቀሙ። እንግዲህ የሰው ልጅ እጁ ላይ ዘንዶ ከተነቀሰ በጤና ነው? እኛ ክርስቲያኖች ሲጀመር ንቅሳት ይፈቀዳል? በመጽሐፍ ቅዱስ ላይ ይፈቀዳል። ግጦች የሚገርማችሁ ይነቀሳሉ። የሚነቀሱት ጣታቸው ላይ አሊያም ትከሻቸው ላይ አሊያም ደግሞ ከጀርባቸው ላይ በጣም ትንሽ እየመስል። ይህም በመጽሐፍ ቅዱስ ተፈቅዶ ሳይሆን ከችግር አንጻር ብዙ ጊዜ አህዛብ ይገሏቸዋል። ባገኙበት ቦታ ቀጥቅጠው ህይወታቸውን ያጠፉባቸዋል። ስለዚህ መንገድ ላይ ሲሞቱ ክርስቲያን የሆኑ አህዛብ አይታወቅም፣ ኦርቶዶክስ የሆኑ ሙስሊም አይታወቅም። እንደዚህ የሆኑ በጣም ሲቸገሩ መጨረሻ ላይ መለያ እንዲሆን መስቀል ይነቀሳል። ድንገት የሞተ ሰው እንኳን ሜዳ ላይ ከተገኘ ሰውነቱ ላይ መስቀል ካለ ያ ሰው ምንድን ነው ማለት ነው? ክርስቲያን ኦርቶዶክስ። ከችግር አንጻር እነሱ ይህንን ይጠቀማሉ። እኛ ጋር እግዚአብሔር ይመስገን እንደዚህም አይነት ደረጃ ላይ አልደረስንም። የዘንዶ መንፈስ ውስጥ ስላለ ያው ዘንዶ እንዲነቀስ አድርጎታል። እስቲ ምንድን ነው ያረከው? ለገለው ነበር ፈልገው። ለገለው ነበር ሞከረ ነበር ኩት ወንድ አርገው ነበር። በምንድን ነው ኃይለኛ ያረከው? ሁሉም በሰበም በምንም በቀንቲሉ ፍለበት አደባደበው ነበር። ጥርሱም የወለቀው በደብደብ ነው። ዓይኑንም አጥፍቻለሁ። ጥርሱም የወለቀው በደብደብ ነው። ሁሉንም ጨርሻለሁ። ትንሽ ነበር የቀረኝ። ስንት ዓመት እንዲያረከው? ፋታ ፈልግ ነበር። ዘንጦጦ ማርያም አንተሸኛው ሚስቱ ላይ ሄጄ ቁጭ አልኩ። እንጀራውን ዘጋው ቁጭ አድርጌዋለሁ። ስንት ዓመት እንዲያረከው? 17 ዓመት ምናምን ነው ከገባው ዘንድሮ። እስር ቤት ነው የተነቀስኩት። ገባው ተዛ ነው ከጎጃም ነው የተላኩት። በጣም ነው የሚገርመው። ካደገ ያስፈራል። ሰው እንዳይሆን ተብዬ እስኪ ትዳሩንስ ምንድን ነው የምታደርገው? እመቤቴ ነው የተያዝኩት። ድሮ አፈታው ነበር። 14 ዓመት ላይ ነው ያለው። ትዳሩ ላይ እንዳያገባ ነበር የምፈልገው። ዝሙተኛ እንዲሆን ቀሚና እንዲሆን ነበር። የዘንዶ መንፈስ እየመጣ ታስጨንቆ ማትታየው? አስጨንቋለሁ፣ አዋራዋለሁ። ሁሉ ጓደኛው ነበርኩ። ያውቃል እሱ ስታወራው? ምንም ቢያውቃል ይዞኛል እኮ። 4 ዓመት ይዞኛል። ራሱ በስግደት በጸሎት ይዞኛል።
የሚገርም ነው። እስኪ ሌላ ማን አለ ከዘንዶ መንፈስ ውጪ? ይትል መተታለው ወደኛም አለው ሁሉ ማለው ምን አረክ ይትል መተት ተቀሰለ ስልብና ይሰራል ይሰራል ምንም የለምኛንም ነውስቶ የደለና የሰላቢ መተት ካለ ብንሰራ ምንም ጥቅም የለው ዋጋ ቢስ እኛ እንለፋለን የልፋታችንን ፍሬ የሚበላው ሌላ ነው እኛ እንሰበስባለን የሰበሰብነውን የሚያፍሰው ሌላ ነው። እሺ ሌላ ማን አለ? ተቋርም አለ አድፍጫሉ ይጃሉ ይሄ ነበርአሉ ለማ በኩል ላይ መጣው በእናት ነው አንግዴ ቤት ሰምጣጣ በሉት ሄዳለ በል ሰብስብና ግንባር ላይ ወጣ ባጣን ግንባር ላይ ወጣ በልጥራ በስላሴ ስም በሃያሉ በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም የዘንዶ መንፈስ የድል መተት ተቋር እኔ ተቋር ሶስታችን ለቀን እንሄዳለን በስላሴ ስም ለዘላለም በሲኦል ታስረናል የዘጋነውን እድሉን በድንግል ማርያም ስም በቅዱስ ሚካኤል ስም ከፍተን እንሄዳለን ቅዱስ ሚካኤል ዲያብሎስን እንዳሰረው እኛንም እጅግራችንን አስሮ ለዘላለም በሲኦል ይጣለን የመጨረሻችን ነው በል ሰባት ይጮህና አውጡ ተለው አንድ ሁለት ሶስት አራት አምስት ስድስት ገነዘና ይድ ቅዱስ ሚካኤል ሲወል አውርድ እግዚአብሔር ይመስገን። ምናልባት ይሄን የመሰለ ጡንቻ ላይ ይሄን የመሰለ ክንድ ላይ ሰውነት ላይ ዘንዶ ተነቅሶ ላየው ሰው ጌጥ ነው አይደል የሚመስለው? የጀብዱነት መገለጫ ይመስላል ግን ክፉ መንፈስ እንደሆነ አናቀ አይዞይና ተነሳይዞኝ እግዚአብሔር ይመስገን አይዞኛ ታልቅስ እና ብርግበል እንዴት ነው ፈተና ከባድ ነው ተባር ነው መቼ ነበር የተነቀስከው ይሄን የዘንዶ 96 ማለት ስንት ዓመት ማለት 17 17 አይደል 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 18 ዓመት ማለት ነው። ከተነቀስከ በኋላ ምንድነው በህይወት የገጠመ ፈተና? አውሪ ነ ከሰው ልግባባ አልስማማ ከማንም አልስማማ ባህሪንም ቀየረው ስደት ነው በቃ በባህርም በምንም መመላለስ ነበር። ከዘንዶ በኋላ ነው በጣም ኃይለኛ ተደባዳቢ ሆንከው? ከዛም በፊት ነበር ግን ከዛ በኋላ ባሰ ከዛ በኋላ ባሰ በትንሹም በትልቁም መጣላት ሰው ካየኝ ሁሉ ጠላለው በቃ እንግዲህ እንዲህ ያጣላ ያደባደበ ደግሞ ብዙ ነገር አሳጥቷል። ሰራለው ከማንም በላይ ምንም የለኝም ጥርስም ወልቋል አይኔንም መጥቶኛል አሁን በመነጽር ነው መንቀሳቀስ። ለምን እንደተነቀስከው ታቃለ? አላውቅ እንደ ፋሽን ቢይ እንደነቀስኩ ስር ቤት ነው የተነቀስኩ። በጣም ይገርማል። ያ ኃይለኝነት ከተፈጥሮ ጠባይ የመጣ አይደለም። አይዞ እግዚአብሔር ይመስገን። ለአመታት ሲያሰቃየ ነበረው የዘንዶ መንፈስ የቤተሰቡ ተቋር መተቱ ነውና መብራን የመጨረሻ ታርግለ እግዚአብሔር ይመስገን። አይዞኝሽ።